እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ወይም በ0987878255 እና በ0987878221 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና ሀገርኛና ዓለም አቀፍ ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት በአዲስ አበባ ልዩ ክትትል እየተደረገ እንደሆነ በሚስጥር ጥበቃና በሚስጥር ክትትል እየተደረገ እንደሆነ እንዲሁም ድንገተኛ ፍተሻዎችም ይፋዊ ፍተሻዎችም እየተደረጉ መሆናቸውን የአዲስ አበባ ፖሊስ በሰጠው መግለጫ አስታውቋል። የአዲስ አበባ ፖሊስ አዲስ አበባና የሰሞኑን ድንገተኛ ፍተሻ አስመልክቶ ያወጣውን መግለጫ የማስደምጣችሁ ይሆናል። በሌላ በኩል የቡድን ሰባት አባል ሀገራት ባወጡት መግለጫ የኢትዮጵያና የሶማሊያ መንግስታት ለንግግር ፈቃደኛ ሊሆኑ ይገባል፣ እንዲሁም በመሃላቸው ያለውን መካረር በንግግር ሊፈቱት ይገባል ብሏል። ዝርዝሩን ታደምጡታላችሁ። አሜሪካ ከፍተኛ ባለስልጣኖቿን ወደ ኢትዮጵያ እንደምትልቅ ገልጻለች። ይህም አጠር ያለ ዝርዝር መረጃ ይኖረዋል። ይህንና ሌሎችን በርከት ያሉ መረጃዎችን በዚህ ሰዓት የመረጃ ጊዜ በዝርዝር የምታደምጧቸው ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያ የኢትዮጵያና የጎረቤት ሶማሊያ ውጥረት እንዳይባባስ ባለስልጣናቱ ለውይይት ክፍት እንዲሆኑ የቡድን ሰባት አባል ሀገራት ጠየቁ። አሜሪካም ከፍተኛ ባለስልጣኖቿን ወደ ኢትዮጵያ ልትልክ መሆኑ ተሰምቷል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተፈረመው የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁሉንም ውይይት መንገዶች ክፍት እንዲያደርጉና እንዲወያዩ የቡድን ሰባት አባል ሀገራት ባወጡት መግለጫ ዛሬ ጠይቀዋል። በሁለቱ ሀገራት መካከል የተፈጠረውን ውጥረት እንዳይባባስ ለማድረግ የውይይት መንገዶች እንዲከፈቱ የተጠየቀው የቡድን ሰባት አባል ሀገራት የውጭ ሚኒስትሮች ባወጡት መግለጫ ነው። ሀገራቱ በኢትዮጵያና ሶማሌላንድ መካከል ከአራት ወራት በፊት የተፈረመው የባህር በር መግባቢያ ስምምነት ስጋት እንደፈጠረባቸው ገልጸው ኢትዮጵያና ሶማሊያ በመካከላቸው ያለውን ውጥረት ለማርገብ ሲሉ በአፍሪካ ሕብረት ማዕቀፍ ከቀጠናው አጋሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባል ብለዋል። አራት ሀገራቱ የዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ላይ በተደነገገው የሉዓላዊነትና የግዛት አንድነት መርሆችን መሰረት በማድረግ ልዩነታቸውን ሊፈቱ እንደሚገባ አጽንኦት ተሰጥቷል ተብሏል። የቡድን ሰባት አባል ሀገራት ይህንን መግለጫ ያወጡት ሶማሊያም ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ ከኢትዮጵያ አምባሳደርና ዲፕሎማቶቿን ሀገሪቷን ለቀው እንዲወጡ እንዲሁም አምባሳደሯን ወደ ሞቃዲሾም በቅርቡ ከመለሰች በኋላ ነው።
የቡድን ሰባት አባል ሀገራቱ የውይይት መንገዶች ክፍት አድርጉ የሚለውን ጥሪ ተከትሎ መግለጫ ያወጣችው ሶማሊያ በበኩሏ በአፍሪካ ቀንድ ዘላቂ ሰላምና ደህንነትን ለማስጠበቅ ቁርጠኛ መሆኗን ገልጻም ባወጣችው መግለጫ አመልክታለች። ነገር ግን ሶማሊያ ግዛቴ ናት ከምትላት ሶማሊላንድ ጋር ኢትዮጵያ የገባችውን ስምምነት ማፍረሷን ለውይይቱ እንደ ቅድመ ሁኔታ አስቀምጣለች። የኢትዮጵያ መንግስት በቡድን ሰባት አባል ሀገራትም ሆነ በሶማሊያ መግለጫ ላይ እስካሁን የሰጠው አስተያየትም ሆነ መግለጫ የለም። ቅርብ ጊዜ ወዲህ ሶማሊያ በህገ መንግስቷና በሌሎችም ጉዳዮች ምክንያት ለሚነሱባት ውስጣዊ ጥያቄዎች ኢትዮጵያን ተጠያቂ ማድረጓን ቀጥላለች። በቅርቡም ከፑንትላንድ ክልሏ መገንጠል ጋር ተገናኝቶም ኢትዮጵያን በተደጋጋሚ ስትከስም ተመልክቷል። ይህ በዚህ እንዳለ አሜሪካ ከፍተኛ ባለስልጣኖቿን ወደ ኢትዮጵያ ልትልክ እንደሆነ ተዘገበ። የአሜሪካ ምክትል ውጭ ጉዳይ ሚኒስትር ሪቻርድ ቬርማን ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራትን እንደሚጎበኙ የተነገረ ሲሆን ሚኒስትር መስሪያ ቤቱ በድረገጹ ባወጣው መግለጫም በምክትል የውጭ ጉዳይ ሚኒስትር ቬርማ የተመራ ልዑካን ቡድን ወደ ኢትዮጵያ፣ ካሜሮንና አንጎላ ጉብኝት ያደርጓል ብሏል። ወደ ኢትዮጵያ አዲስ አበባ የሚመጣው የአሜሪካ ልዑክ ከአፍሪካ ህብረት አመራሮች ጋር እንደሚመከር የተገለጸ ሲሆን ከኢትዮጵያ ከፍተኛ ባለስልጣናትም ጋር የመወያየት እቅድም ስለመኖሩ እስካሁን ያለው ነገር የለም። ሪቻርድ ቨርማ ወደ ካሜሮን አቅንተው በሚያደርጉት ጉብኝትም በሁለትዮሽ የጤና የሰላምና ደህንነት ጉዳዮች ላይ እንደሚመክሩ በመረጃው ላይ ሰፍሯል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በጣሊያኗ ካፕሪ እየተካሄደ ባለው የቡድን ሰባት ውጭ ጉዳይ ሚኒስትሮች መድረክ ላይ እየተሳተፉ ሲሆን ሚኒስትሮቹም ባወጡት መግለጫ በኢትዮጵያ የተለያዩ አካባቢዎች ያሉ የሰብአዊ መብት ጥሰቶች እንዳሳሰባቸው ገልጸው በኢትዮጵያ ወንጀለኞች እንዲጠየቁ፣ ፍትህ እንዲሰፍንና የፖለቲካ ልዩነቶች በውይይት እንዲፈቱ ያሳሰበው መግለጫ ከሶማሊያ ጋር ያለውን መካረር በዲፕሎማሲ መንገድ እንዲፈታ ጥሪ ስለማቅረቡ መገናኛ ብዙሃን ዘግበው አንብበናል። በሌላ ዜና የአዲስ አበባ ፖሊስ በከተማዋ የተለያዩ አካባቢዎችና መውጫ መግቢያዎች ላይ ከፍተኛ ፍተሻዎችን እያደረገ እንደሆነ አስታወቀ። በአዲስ አበባ የተለያዩ ቦታዎች አጠራጣሪ ነገር መኖራቸውን ተከትሎ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ እንደተናገሩት ከተማዋን ለመከላከልና ለመጠበቅ ሲባል ከፍተኛ ቁጥጥር እየተደረገ እንደሆነ ገልጸው በ11ዱም ክፍላተ ከተሞች እየተከናወነ ጥብቅ ፍተሻ እየተከናወነ መሆኑን አስረድተዋል። በአዲስ አበባ መግቢያና መውጫዎች እንዲሁም በየትኛውም አካባቢዎች ላይ ለሚደረጉ የፍተሻ ስርዓቶች የህብረተሰቡ ትብብርና ፈቃደኝነት እንደሚያስፈልግም በጽኑ አሳስበዋል። የከተማዋ እንቅስቃሴ ሰላማዊ ነው አሁን ያለው ያሉት ኃላፊው፣ ሆኖም ግን ማህበረሰቡ ሰላምን ለመጠበቅ ሲባል ኃላፊነቱ ስላለበት አጠራጣሪ ነገሮችን ሲመለከት በአስቸኳይ ይጠቁመን ብለዋል። የአዲስ አበባ ፖሊስ የከተማዋን ሰላም ለመጠበቅ በይፋ ከሚሰራው ስራ ውጪ ሚስጥራዊ ቁጥጥሮችና ክትትሎችንም እያደረገ መሆኑን የሚያነሱት ኃላፊው በከተማዋ ከጊዜ ወደ ጊዜ የነዋሪዎች ቁጥር በከፍተኛ መጠን እየጨመረ በመሆኑ የነዋሪውን እገዛ በከፍተኛ ደረጃ እንደሚሻም የአዲስ አበባ ፖሊስ ገልጿል። ከሰሞኑም በአዲስ አበባ በተለያዩ አካባቢዎች ጥብቅና ድንገተኛ ፍተሻዎችም እየተደረጉ መሆኑን አመልክቷል። በሌላ ዜና ቻይናዊ ሯጭን ሆነ ብለው አሸናፊ ያደረጉት ኢትዮጵያዊና ኬንያዊ አትሌት እንዲሁም አሸናፊው ሜዳሊያቸውን መነጠቃቸውና ውጤቱ መሰረዙ ተሰማ። በቤጂንግ የግማሽ ማራቶን የሩጫ ውድድር ቻይናዊ ሯጭን ሆነ ብለው አሸናፊ አድርገውታል የተባሉት ኢትዮጵያዊና ኬንያውያን አትሌቶች እንዲሁም አሸናፊው ቻይናዊ ሜዳሊያውን መነጠቃቸውን የቻይና መገናኛ ብዙሃን ዛሬ ዘግበዋል። አንድ ኢትዮጵያዊና ሁለት ኬንያን አትሌቶች ሆነ ብለው ቻይናዊ ሯጭን እንዲያሸንፍ ማድረጋቸው ምርመራ ከተካሄደበት በኋላ ነው ውሳኔው የተላለፈባቸው። ባለፈው ሳምንት እሁድ በነበረው ውድድር ቻይናዊው ሂጂ የተባለው አትሌት 1 ሰዓት ከ03 ደቂቃ ከ44 ሰከንድ በሆነ ሰዓት ሲያጠናቅቅ ኢትዮጵያዊው ደጀኔ ኃይሉ ሁለተኛ፣ እንዲሁም ኬንያውያኑ አትሌቶች ደግሞ እኩል ሶስተኛ ደረጃን ይዘው አጠናቀዋል ተብሏል። ሶስቱ የምስራቅ አፍሪካ አትሌቶች ቻይናዊው ሯጭ ሆነ ብለው እንዲያሸንፍ ማድረጋቸውን ተዘግቦ ነበር። የቪዲዮ ቅጂዎችም በስፋት ሲዘዋወሩ ተመልክቷል። ኢትዮጵያዊው ደጀኔ ኃይሉና ሁለት ኬንያውያን አትሌቶች ሮበርት ኬተርና ዊሊ ሞናንጋት ፍጥነታቸውን ሆነ ብለው በመቀነስ ቻይናዊው አትሌት እንዲያልፋቸው በእጃቸው ምልክት የሚያሳዩበት ቪዲዮም በሰፊው ተሰራጭቷል። ሶስቱ አትሌቶችም ከውድድሩ መጀመሪያ አንስቶ እስከ ማጠናቀቂያው ድረስ ቻይናዊውን አትሌት አጅበውትና
እየረዱት ሲሮጡ ነበር። ኬንያዊው አትሌት ሞናንጋትም ሶስት አትሌቶች እየሮጡ እንደ ውድድሩ አሯሯጭ ወይም ፔስሜከር መሆኑን ለቢቢሲ ተናግሮ ነበር። ነገር ግን ምርመራው እንዳጋለጠው የምርመራው የውድድሩ አዘጋጅ ኮሚቴ ከሶስቱ አትሌቶች መካከል አንዳቸውም በይፋ አሯሯጭ ወይም ፔስሜከር ሆነው አለመመዝገባቸውን በመግለጽ ድርጊቱ የውድድሩን ደንብ የጣሰ መሆኑን በይፋ አመልክቷል። ኮሚቴው እንዳስታወቀው አትሌቶቹ ያሸነፉት ሜዳሊያዎቹ፣ ዋንጫዎች እንዲሁም የገንዘብ ሽልማት ይመለሳልም ብለዋል። የቻይና መንግስት ሚዲያ ሲሲቲቪ በበኩሉ አራቱም አትሌቶች መቀጣታቸውንና ውጤታቸውን መሰረዙን ዘግቧል። ከውድድሩ በኋላ የቻይና አትሌቲክስ ማህበር የአገሪቱን የሩጫ ውድድር አዘገጃጀት ለማሻሻል ጥረት አደርጋለሁም ብሏል። ቻይናዊው ሯጭ ባለፈው ዓመት ሃንግዙ ግዛት በተካሄደ የእስያ ጨዋታዎች ላይ በማራቶን ውድድር ያሸነፈ ሲሆን የማራቶን ክብረ ወሰንም ባለቤት እንደሆነ ተነግሯል። በመጨረሻም ጳጳሱን በስለት በመውጋት የተጠረጠረው ግለሰብ በሽብርተኝነት ክስ እንደተመሰረተበት ተሰማ። የሲድኒውን ጳጳስ በስለት በመውጋት የተጠረጠረው ግለሰብ በቁጥጥር ስር ከዋለ በኋላ ፍርድ ቤት መቅረቡ የተዘገበ ሲሆን የሽብርተኝነት ክስም እንደተመሰረተበት የአውስትራሊያ ፖሊስ ገልጿል። የአውስትራሊያ ፖሊስ በዚህ ሳምንት መጀመሪያ ላይ በአውስትራሊያ ሲድኒ ጳጳስን በቢላዋ በመውጋት የተጠረጠረውን የ16 ዓመት ልጅ የሽብር ክስ እንደተመሰረተበት ሮይተርስ ዘግቧል። የአሳሪያ ቤተክርስቲያን ጳጳስ ማርመሪ ኢማኑኤል በስለት የመወጋት አደጋው የደረሰባቸው በምዕራብ ሲድኒ ዌክሊ በሚገኘው የመልካም እረኛ ቤተክርስቲያን ውስጥ አገልግሎት እየሰጡ በነበረበት ወቅት ነበር። ከቦታው የተለቀቀው የቪዲዮ ቅጂ እንደሚያሳየው ልጁ በምዕመናን ሲገፈተር፣ በተለይም ደግሞ እርሳቸውን የሚያንቋሽሹ ስድቦችንም ሲሳደብ ተመልክቷል። ፖሊስ እንደገለጸው ይህ ግለሰብ ጳጳሱን ለስድስት ጊዜ ያክል በመውጋት ተጠርጥሮ ነው በቁጥጥር ስር የዋለው። ልጁ በክሱ ጥፋተኛ ከተባለ እስከ እድሜ ልክ እስራት የሚያደርስ ቅጣት እንደሚጣልበት ተነግሯል። ልጁ ያቀረበው የዋስትና መብትም የተነፈገው ሲሆን ከዚህ ጥቃት በኋላ በርካቶች ወደ ቤተ ክርስቲያኗ በማምራትና ልጁን ለማስለቀቅ ባደረጉትም ጥረት ከፖሊስ ጋር ተጋጭተዋል ተብሏል። በቦንዲ ከተፈጸመው በጅምላ የስለት መወጋት አደጋ ከቀናት በኋላ የተከሰተው በኢማኑኤል ላይ የተነጣጠረው የተፈጸመው ጥቃት ለወትሮው ሰላም የነበረችውን ሲድኒ ጫፍ ላይ አድርሷታል ተብሏል። ከተማዋን የጠመንጃና የቢላዋ መወጋት አደጋ ዝቅተኛ የሆነባትና ከዓለም ሰላማዊ ከተማ የምትባል ሲሆን በዚህ ክስተት ግን ስሟ በተደጋጋሚ እየተነሳ ነው። ጳጳስ ኢማኑኤል በትናንትናው ዕለትም ለሰላም እንደሚጸልዩና ለአጥቂያቸውም ይቅርታ እንዳደረጉለት ባስተላለፉት የቪዲዮ መልእክት ላይ ገልጸዋል። ኢማኑኤል እንደገለጹት ከሆነም ለዚህ ታዳጊ ይቅርታ አድርጌለታለሁ፣ ፈጽሞ ቂም አልያዝኩበትም፣ እየጸለይኩለት እገኛለሁ፣ ከዚህ ባህሪውም እንዲመለስ ወደፊትም ጸሎቴን እቀጥላለሁ ሲሉ ተደምጠዋል። ክስተቱ በተለያዩ ማህበራዊ መገናኛ ብዙሃኖችና በመላው ዓለም ያነጋገረ ክስተት ነበር። ጳጳሱ በእንግሊዝኛ ቋንቋም የተቆራረጠ የትምህርታቸው ቪዲዮ በሰፊው መሰራጨቱን ተከትሎ በመላው ዓለም ሕዝብ ዘንድ ቪዲዮአቸው ከፍተኛ ተቀባይነትን ከሚያገኙ ግለሰቦች መካከል አንዱ ነበሩ። ክቡራን አድማጮች፣ ለሰዓቱ ብታረምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።